142ኛው የኢደል አድሃ አረፋ በዓል በጣም በርካታ ድሎች ከተገኙ በኋላ የሚከበር በዓል እንደመሆኑ መጠን ወይም ደግሞ በዓላቱ በተለይ ድሎቹ በተገኙበት ወቅት እየተከበረ በመሆኑ ለየት ያደርገዋል። በተለይ የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር የውሃ ሙሌት መጠናቀቅን ተከትሎ በተለይ ትላንትና ዕለት መላ ኢትዮጵያውያን በየአቅጣጫው በተለያዩ የመገናኛ ብዙሃን በማህበራዊ ሚዲያ ጭምር ደስታቸውን እየገለጹ እንደነበር ይታወቃል። ከዛ ባለፈ እንግዲህ ስድስተኛው ሀገራዊ ምርጫ እጅግ ሰላማዊ በሆነ መንገድ መጠናቀቁ በተለይ የመላ ኢትዮጵያውያንን አስፈርቶና በጣም ስጋት ውስጥ ከቶ የነበረ ነው። ከዚህ ሰላማዊ ምርጫ በኋላም እንደዚሁ የሚከበር በዓል በመሆኑ አንዱ ለየት የሚያደርገው ነው። ሌላውና ትልቁ እንግዲህ በተለይ ኢትዮጵያውያን እርስ በርስ በተለይ የተለያዩ ችግሮች ሲያጋጥሙ እርስ በርስ የመረዳዳቱ ሀገሪቱ በአጠቃላይ ማለት ይቻላል በተለያዩ መልካም ሁኔታዎች ውስጥ መሆኗ እጅግ በጣም ደስ የሚል በዓል ያደርገዋል ማለት ነው። እንግዲህ 1442ኛው የኢደል አድሃ አረፋ በዓል በአዲስ አበባ ብቻ ሳይሆን በመላው ኢትዮጵያና በመላው ዓለም በደማቅ ሁኔታ ይከበራል። በተለይ በአዲስ አበባ ከተማ ላይ በተለይ በጉራጌ ማህበረሰብ እንደምናውቀው የከተማዋ ነዋሪ የሆኑ የጉራጌና የስልጤ ማህበረሰቦች ወደ የአካባቢያቸው ወላጆቻቸው ጋር በመሄድ ደስ በሚል ድባብ እንግዲህ ያከብሩታል የአረፋ በዓል። ሌላው እንግዲህ በክርስትና እምነት የመስቀል በዓልን ማንሳት እንችላለን። የአረፋ በዓል ደግሞ ለየት የሚያደርገው በዚህ ነውና እጅግ በተለይ የአረፋ በዓል በተለይ የሃይማኖት አባቶች የተለያዩ ሀሳቦችን ያነሳሉ ከዚሁ ከበዓሉ ጋር በተገናኘ። በዓሉ እንግዲህ የመስዋዕትነት በዓልም ነው። ከመስዋዕትነት ጋር የተለያዩ የእርድ ስነ ስርዓቶች የሚካሄዳሉ። የመስዋዕትነት ሲባል ደግሞ በተለይ አንዱ ለአንዱ ማዘንን፣ አንዱ ለአንዱ ወገኑ አለሁልህ ማለትን በተግባር የሚያሳይበት ነው። ለምሳሌ የተለያዩ በዓላት ሲመጡ በኢትዮጵያ ባህል ዶሮ ሊሆን ይችላል፣ በጎች ሊሆን ይችላሉ፣ ወይም ደግሞ በሬ እርዶች ሊከናወኑ ይችላሉ። ነገር ግን ያ እርድ ሰው ብቻውን አይደለም የሚመገበው፣ ከተለያዩ የጎረቤቶቹ ጋር ወይም ደግሞ ከተቸገሩ ጋር ነው የሚያከብረውና የሚቃመሰው። ይሄ ደግሞ ብቻዬን ብቻ ሳይሆን በዓሉ በተለይ የደስታ በዓል እንደመሆኑ መጠን ብቻዬን ሳይሆን አብሮ መብላትን፣ አብሮ መጠጣትን፣ ወዳጅነትን የሚያጠናክር እንደመሆኑ ለየት ያደርገዋል። በተለይ የኢደል አድሃ አረፋ በዓል ለየት የሚያደርገው አንዱ የደስታ በዓል ነው። በዚህ ቀን በተለይ ከትላንት ወዲያ የተለያዩ የእምነት አባቶች እንደዚሁ ሳናግር ነበር የሚያነሱት ነገር ምንድን ነው? በእስልምና ሃይማኖት በተለይ በማንኛውም ሰዓት በከፍተኛ ሁኔታ ጠግቦ እስከ መብላት የሚል ነገር ይከለከላል፣ ወይም ደግሞ በመጠኑ ጥቂት ከበላ ይበቃል ይላሉ የእምነቱ አባቶች። ነገር ግን በዚህ በኢደል አድሃ አረፋ ቀን ግን ሁሉም ማህበረሰብ ሙስሊም፣ ክርስቲያን፣ የተቸገረ ሳይባል ተረዳርቶ ጠግቦ ደስ ብሎት እንዲውል ነው የሚፈለገውና የደስታ በዓል ነው በሚልም ያነሱታል የእምነቱ አባቶች። ወይም ደግሞ አስተምሮ ይህንን ያዛል የሚል ሀሳብ ነው የሚናገሩት። ስለዚህም እንግዲህ በዓሉን ከዚህ ለምሳሌ አሁን የሚገኘው ከዚህ ከአዲስ አበባ ስታዲየም ህብረተሰቡ እንደምታዩት ህዝበ ሙስሊሙ እዚህ እየተሰባሰበ ነው የሚገኘው። የሰላት ፕሮግራሙን ካካሄደ በኋላ ወደ ቤቱ ሲመለስ የእርድ ስነ ስርዓት ይከናወናል። በነገራችን ላይ በአረፋ በዓል ቀድሞ ማረድ እርዱን ማከናወን አይቻልም። ስለዚህም ከዚህ በኋላ ወደ ቤቱ ሲመለስ የእርድ ስነ ስርዓቱን ያከናውናል። ካከናወነ በኋላ አንድ በግ ለምሳሌ ያረደ ሰው ለሶስት ይከፍላል። ስለዚህ አንድ ሶስተኛውን ለራሱ፣ አንድ ሶስተኛውን ለጎረቤት፣ አንድ ሶስተኛውን ደግሞ ለተቸገሩ በመስጠት እንደዚህ አይነት ስነ ስርዓት ነው ያለው እና አብሮ መብላት፣ አብሮ መደሰት፣ ይሄ ደግሞ በተለይ እንደ ኢትዮጵያ አንድነትን የሚያጠናክር ነው፣ ወዳጅነትን የሚያጠናክር ነው። በየአመቱ ይህንን አቅም በፈቀደ መንገድ ማጠናከር ይገባል ማለት ነው። ስለዚህ ይሄ ህዝበ ሙስሊም አሁን ከዚህ ከሰላት በኋላ ከተመለሰ በኋላ የእርድ ፕሮግራም ካካሄደ በኋላ በልቶ ጠጥቶ ፈጣሪውን እያመሰገነ ደስታውን እየገለጸ የሚያሳልፍበት እንደሆነ መግለጽ ይቻላል ማለት ነው። አዲስ ሚዲያ ኔትወርክ በአዲስ ቴሌቪዥን በኤፍኤም 96.3 በቀጥታ ስርጭት ወደ እናንተ እዚህ የአዲስ አበባ ስታዲየም ያለው ድባብ ምን ይመስላል፣ በአዲስ አበባ ስታዲየም ዙሪያ የህብረተሰቡ አስተያየት ምን ይመስላል፣ አጠቃላይ ያለውን ድባብ ደግሞ ወደ እናንተ በቀጥታ ስርጭት የምናደርስ መሆኑን ለመግለጽ እንወዳለን። እንግዲህ እስካሁን ባለው ሂደት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጂ ኦመር ኢድሪስን ጨምሮ
በርካታ የእምነቱ አባቶች የመጅሊስ አመራሮች እዚህ ስታዲየም ተገኝተዋል ከማለዳው ጀምሮ ማለት ነው። ስለዚህ ወደ በኋላ ላይ ደግሞ እንግዲህ የተለያዩ መልእክቶች ተላልፈዋል ተብሎ ይተበካል። የአዲስ አበባ ከተማ አስተዳደር እንደዚሁ የከፍተኛ የመንግስት ባለስልጣናትም ሚኒስትሮች ሚኒስትር ዴታዎች እንደዚሁ በዚህ ስፍራ ላይ ተገኝተው የተለያዩ መልእክቶችን ያስተላልፋሉ ተብሎ ይተበካል። እንግዲህ ቀደም ብዬ በመግቢያ እንደገለጽኩላችሁ የዘንድሮውን የኢደል አድሃ 1442ኛውን በዓል ከተለያዩ የሀገራዊ ድሎች በኋላ የሚገኝ በመሆኑ በተለያዩ የኢትዮጵያ ክፍሎች በተለይ የኢትዮጵያን ዳር ድንበር በማስከበር ላይ የሚገኙ የጸጥታ አካላት ፌደራል ፖሊስ መከላከያ ኃይል የልዩ ኃይል አባላቶችም አሉ። ስለዚህ በእያሉበት ሁሉ በአሉ እንግዲህ የሰላም እንዲሆንላቸው ነው አዲስ ሚዲያ ኔትወርክም የሚመኘው። እዚህ ያለው ድባብ ምን ይመስላል? በተለይ የሃይማኖት አባቶች በተለይ በኢደል አድሃ አረፋ በዓል ምንድነው ህዝበ ሙስሊሙ ማከናወን ያለበት? እንደ ግዴታ የሚቆጠሩ አሉ፣ እንደ ተጨማሪ ደግሞ ቢያደርጉት መልካም የሚሆኑ ተግባራቶችም አሉ። አጠቃላይ ያሉትን ጉዳዮች ደግሞ ወደ በኋላ ላይም እንደዚሁ ይዤ የመጣሁኝ እንግዶችንም ያመጣው ከእናንተ ጋር ቆይታ የማደርግ ይሆናል። አጠቃላይ የበዓሉ ድባብ እንግዲህ እንደምታዩት ከገና ከማለዳው 12 ሰዓት ጀምሮ ህብረተሰቡ በተለይ ህዝበ ሙስሊሙ ወደዚህ ስፍራ እየመጣ በዓሉን እያከበረ ይገኛል ማለት ነው። በተለይ የዘንድሮውን በዓል እንግዲህ ለየት ከሚያደርጉት መካከል ቀደም ብዬ እንደጠቀስኩላችሁ ደግሞ በተለይ ትልቅ ድል እየሆነ ያለው በትላንትናው ዕለት የተሰማው ብስራት ዜና ነው። የታላቁ የኢትዮጵያ ህዳሴ ግድብ የሁለተኛ ዙር ሙሌት፣ ይሄ ደግሞ ለኢትዮጵያውያን በተለይ የአንድነት የትብብር ውጤት መሆኑ ትልቅ ድል ያደርገዋልና አዲስ ሚዲያ ኔትወርክ ለመላው ኢትዮጵያውያን መልካም በዓልና በተለይ ድሉን እያጣጣምን ለቀጣይ ደግሞ ለተለያዩ የልማት ስራዎች ወንድማማችነትን በሚያጠናክሩ ጉዳዮች ላይ ደግሞ ተጠናክሮ ለመቀጠል ሁላችንም ዝግጁነትን ይመኛል አዲስ ሚዲያ ኔትወርክ። ለመላው የእስልምና እምነት ተከታዮች በድጋሚ መልካም የኢደል አድሃ አረፋ በዓል እንዲሆንላችሁ እንመኛለን። አንዋር አህመድ እንግዲህ በየመሃከሉ እየገባሁ ደግሞ የተለያዩ እንግዶችን እያያዝኩም ከእናንተ ጋር ቆይታ የማደርግ መሆኑን ለመግለጽ እወዳለሁ። ቀጥታ ስርጭታችን አሁንም ይቀጥላል እስከ ፕሮግራሙ ፍጻሜ ድረስ። ቀዳሚ ምርጫችሁ ስለምታደርጉንም እናመሰግናለን። አብራችሁን ቆዩ። በድጋሚ ኢድ ሙባረክ። لله المولى كما قد ذكر الله اكبر الله اكبر في فرقانه المنير الانور الله اكبر الله اكبر قد بلغنا عن صاحب الفخر الله اكبر الله اكبر فلا تمنوا لقاء من كفر الله اكبر الله اكبر فإلا قيتم عليكم بالسر الله اكبر الله اكبر فإلا قيتم عليكم بالصبر الله اكبر الله اكبر فلا تفروا عمن قد كفر الله اكبر الله اكبر نصر من الله لمن قد نصر الله اكبر الله اكبر للدين المولى سر وفي الجهر الله اكبر الله اكبر للدين المولى سر وفي الجهر الله اكبر الله اكبر للدين المولى سر وفي الجهر الله اكبر الله اكبر باعتماره بما قد امر الله اكبر الله اكبر والانتهاء عما قد زجر الله اكبر الله اكبر والانتهاء عما قد زجر الله اكبر الله اكبر والانتهاء عما قد زجر الله اكبر الله اكبر وذا موثوق كما مستر الله اكبر الله اكبر على علم ما خفى وظهر الله اكبر الله اكبر اعني الاعضاء كالسمع البصر الله اكبر الله اكبر والقلب الخفي والروح الاشر الله اكبر الله اكبر عليكم اخي بالعلم البصر الله اكبر الله اكبر عليكم اخي بعلم البصر الله اكبر الله اكبر والسمع ثم اللسان الافجر الله اكبر الله اكبر وعلم اليد والرجل الذكر الله اكبر الله اكبر اعني فرجكم انثى وذكر الله اكبر الله اكبر رئيس ذاكم القلب المثمر الله اكبر الله اكبر واصبعاتك الاشر الله اكبر الله اكبر عليكم بذلاب المستر الله اكبر الله
هو اكبر بل باللساني كما تيسر الله هو اكبر الله هو اكبر فان الذي غر المسطر الله هو اكبر الله هو اكبر في المعاذ التسع المسطر الله هو اكبر الله هو اكبر هذا المرغل للشرع الافخر الله هو اكبر الله هو اكبر عليكم به ولو بالسفر الله هو اكبر الله هو اكبر وان وفقتم كذلك السفر الله هو اكبر الله هو اكبر وان وفقتم لذاك السفر الله هو اكبر الله هو اكبر فلا تهنوا كما في الحاضر الله هو اكبر الله هو اكبر فلا تهنوا كما في الحاضر الله هو اكبر الله هو اكبر تولدوا سفر وحاضر الله هو اكبر الله هو اكبر خص السفر على من حاضر الله هو اكبر الله هو اكبر بالوصية التي لا تزار الله هو اكبر الله هو اكبر بالوصية التي تستحضر الله هو اكبر الله هو اكبر في كل الاوقات ليلا ونهار الله هو اكبر الله هو اكبر وها نختم كلام الاعصر الله هو اكبر الله هو اكبر بالحمد لله حمدا موفر الله هو اكبر الله هو اكبر صلاة المولى سلام اوفر الله هو اكبر الله هو اكبر لسيدنا من سار البشر الله هو اكبر الله هو اكبر سيد الكل وفخر مضر الله هو اكبر الله هو اكبر والآل ثم الصحب المفتخر الله هو اكبر الله هو اكبر وتالي لهم في الدين الاغر الله هو اكبر الله هو اكبر بجاههم وجاه الافخر الله هو اكبر الله هو اكبر مفخر الربي وفخر مضر الله هو اكبر الله هو اكبر يمن سرعنا اذا ما حضر الله هو اكبر الله هو اكبر مهتوم الاجل ولا يؤخر الله هو اكبر الله هو اكبر كما ارهمت كرم بعد كر الله هو اكبر الله هو اكبر امرا عجيبا مما لا يذر الله هو اكبر الله هو اكبر امرا عجيبا مما لا يذكر الله هو اكبر الله هو اكبر يكفي علمك مع المنور الله هو اكبر الله هو اكبر عليه السلام في كل البكور الله هو اكبر الله هو اكبر هذا والسلام على ما اكر الله هو اكبر الله هو اكبر اخر عدا يا من تخبر الله هو اكبر الله هو اكبر وشاغله تاريخ الزهر الله هو اكبر الله هو اكبر نعوذ بالله من كل ذي شر الله هو اكبر الله هو اكبر نعوذ بالله من كل ذي شر الله هو اكبر الله هو اكبر نعوذ بالله من كل ذي شر الله هو اكبر الله هو اكبر ويوم الخميس ثاني من افطر الله هو اكبر الله هو اكبر من شوالهم بدا وظهر الله هو اكبر الله هو اكبر يوم الاحد خامس من افطر الله هو اكبر الله هو اكبر خاتم لها يا من استغبر الله هو اكبر الله هو اكبر بلا توالي لذا تستر الله هو اكبر الله هو اكبر الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد الله اكبر الله اكبر الله اكبر لا اله الا الله الله اكبر الله اكبر ولله الحمد الله اكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده صدق وعده ونصر عبده وأعز جنده وهزم الأحزاب وحده لا إله إلا الله والله
الله أكبر اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا الله أكبر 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 بسر القرآن نبلغ الأمانة الله أكبر الله أكبر توسلا ندعو الله المولى الله أكبر الله أكبر بسورة البقرة اقضي كل الوتر الله أكبر الله أكبر وبآل عمران الله لا الله أكبر الله أكبر بأم الكتاب فاتحة الباب الله أكبر الله أكبر وبالذي في باء البسملة الله أكبر الله أكبر بسورة البقرة اقضي كل الوتر الله أكبر الله أكبر وبآل عمران الله لا الله أكبر الله أكبر ربي بالنساء وبالمائدة الله أكبر الله أكبر حوائج لا توسع تفزيلا الله أكبر الله أكبر ثم بالأنعام أنجب العراف الله أكبر الله أكبر بأنفال أجب السائلة الله أكبر الله أكبر بالتوبة الكبرى وبألف الأمر الله أكبر الله أكبر بالتوبة الكبرى وبألف الأمر الله أكبر الله أكبر استجب الدعاء لا تقل الله أكبر الله أكبر ندعوك بهود بلوغ المقصود الله أكبر الله أكبر بسورة يوسف الجميلة الله أكبر الله أكبر بالرعد ابتهلنا رحيما سألنا الله أكبر الله أكبر بالحجر بإبراهيم الخليل الله أكبر الله أكبر عجلا بالنحل يا واسع الفضل الله أكبر الله أكبر لطفا بمن أتاك ذليلا الله أكبر الله أكبر بإسرائيل كافي بمريم كافي الله أكبر الله أكبر بإسرائيل كافي بمريم كافي الله أكبر الله أكبر بإسرائيل كافي بمريم كافي الله أكبر الله أكبر وبطه خير من أنزل الله أكبر الله أكبر وبطه خير من أرسل الله أكبر الله أكبر وبالأنبياء وأرباب العزم الله أكبر الله أكبر وبحج ونور تلألا الله أكبر الله أكبر وبحج ونور تلألا الله أكبر الله أكبر وبحج ونور تلألا الله أكبر الله أكبر قام المؤمنون باب يقرعون الله أكبر الله أكبر بفرقان يبلغهم مأمولا الله أكبر الله أكبر بفرقان يبلغهم مأمولا الله أكبر الله أكبر وبالشعراء حقق ما ظننا الله أكبر الله أكبر وبنمل وتال ترتيلا الله أكبر الله أكبر ثم بالقصص عجل بالخلاص الله أكبر الله أكبر أيا حفيظ ادفع عنا البلاء الله أكبر الله أكبر أيا حفيظ ادفع عنا البلاء الله أكبر الله أكبر أيا حفيظ ادفع عنا البلاء الله أكبر الله أكبر أحسب الناس أن يزول البأس الله أكبر الله أكبر ولم يدعوا ربا تبتلا الله أكبر الله أكبر سيدي بالروم يشتكي همومي الله أكبر الله أكبر فوتها إليك إجمالا الله أكبر الله أكبر اشفي كل السقيم بلقمان الحكيم الله أكبر الله أكبر بسجدة الملائكة الأعلى الله أكبر الله أكبر كبران تملكاشوچاچن بدغامي تگناينتنال يا 1442ኛው የኢደል አድሃ አረፋ በዓል በዚህ በአዲስ አበባ ስታዲየም ድባቡ እንግዲህ እንደተከታተላችሁት በጣም ያማረ ነው የሚገኘው
አጠቃላይ የበዓሉ ሁኔታ ለምንድን ነው በዓሉ የሚከበረው? የዘንድሮውን የ1442ኛውን የኢዳል አድሃ በዓል ደግሞ ለየት የሚያደርጉት ምንስ ጉዳዮች ናቸው የሚሉትና ሌሎች ጉዳዮችን ልናነሳሳ ነው። እዚህ አጠገቤ እንግዳ ይጃለው። እንግዳይ የአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ሼህ አሊ መሐመድ ናቸው። ከሳቸው ጋር አጥር ያለ ቆይታ አደርጋለሁ። አብራችሁን ቆዩ። በድጋሚ መልካም በዓል ሼህ አሊ፣ እንኳን አደረሰዎት ማለት ፈልጋለሁ። አደረሰን። መልካም። እንግዲህ የ1442ኛው የኢድ አል አድሃ አረፋ በዓል ሲከበር መነሻው ምንድን ነው? በመጀመሪያ እስኪ ምንን ታሳቢ በማድረግ ነው? ምንስ ተግባራት ናቸው የሚከናወኑት? እስኪ አጠር አድርገህ እንግዲህ። ቢስሚላህ ራህማን ራሂም። በቅድሚያ ለህዝበ ሙስሊሙ በከተማ በአዲስ አበባ ከተማችን ለምትኖሩ እንዲሁም በሞላው ኢትዮጵያ ውስጥ ለምትገኙ ከዚህም ደግሞ በአገር ውስጥ ለሌላችሁ ወንድሞቻችን በውጭ ሀገር ለምትኖሩት እንኳን ለ1442ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። እንግዲህ አንዋሬ የዛሬው ቀን ነቢዩላህ ኢብራሂም እና ነቢዩላህ እስማኤል አለይሂ ሰላም በዛሬው ዕለት ልጃቸውን እንዳርዱ አላሁ ሱብሓነሁ ወተዓላ ያስገደደባት ዕለት ናትና ዕለቱ እሳቸው ጋር የተገናኘ ግንኙነት አለው። ይህም ማለት አላሁ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን አለይሂ ሰላም ልጃቸውን በሰባት ዓመቱ እንዲሰዉ አላህ አስገድዷቸዋል። እሳቸውም ደግሞ የጌታቸውን የአላሁ ሱብሓነሁ ወተዓላን ትእዛዝ በመቀበል ትእዛዙን ለመፈጸምና ለመተግበር ከጌታ ትእዛዝ አልወጣም በማለት ልጅም ደግሞ አባቴ ሆይ የጌታህን ትእዛዝ ፈጽም፣ በእኔ ምክንያት ከአላህ ጋር እንዳትጣላ ብለው ወደ አላሁ ሱብሓነሁ ወተዓላ እንዳይቆጣባቸው በአባታቸው ላይ ይህንን እንግዲህ ተረድተው አባታቸውን እንደውም አጃግነዋቸዋል፣ አበረታታቸዋልና የዛሬው ዕለት ከእሳቸው ጋር በጣም ግንኙነት አለው። ስለዚህ የዛ ሱና ሆኖ እንግዲህ ኢላዩሙል ቂያማ አያመ ነህር ተብሎ የዛሬው ቀን ይታወቃል። አያመ ነህር ብሎ ማለት የማረጃ ደም የሚፈሰስበት ዕለት ማለት ነው። ይህም ከእሳቸው ጋር የተገናኘ ነው። በዛ ሊታረዱ ሊሰዉ ባሉበት ሰዓት ነቢዩላህ እስማኤል አለይሂ ሰላም አላሁ ሱብሓነሁ ወተዓላ ከጀነት በግ ልኮላቸው ነው እና በጉ ነው የተሰዋውና ይህ የዛሬው ቀን ከእሳቸው ጋር በጣም ግንኙነት አለው። በዛም ሱና ተደርጎ እንግዲህ ዑዱሕያ የሚባል አለ። በሬ ይታረዳል፣ ግመል ይታረዳል፣ በግ ይታረዳል፣ ፍየል ይታረዳል። ከዚህ ዋናው ዓላማው ደግሞ ዋናው የተፈለገው ድሆችንና ምስኪኖችን ወላጅ አልባ የሆኑትንና ፈቃጅ የሌላቸውን አባትና እናቶችን ለማገዝ የተደረገ ድርጊት ነውና ስለዚህ የሚታረደው ነገር በሬ ከሆነ ለሰባት ታርደው ሰባት ቦታ ከፍለው አንዱ የደረሰውን ሰው ለአንድ ሶስተኛውን ለድሃ ይሰጣል ማለት ነው። ስለዚህ የዛሬው ዕለት ይህንን ይመስላል። መልካም ሼህ አሊ፣ እንደው የዘንድሮ የ1442ኛው የኢድ አል አድሃ በዓል በተለያዩ በተለይ ለኢትዮጵያውያን ትርጉም አለው ይላሉ በርካታ አባቶች፣ በተለይ የእምነቱ አባቶችም ኢትዮጵያውያንም። በተለይ ከበዓሉ ጋር በተገናኘ ደግሞ ምንድን ነው ለየት የሚያደርገው ማለት እንችላለን? ዘንድሮ እንግዲህ ለየት የሚያደርገው አንደኛው እንግዲህ ከአምና ጀምሮ በኮቪድ-19 ምክንያት ሀጅ አልተደረገም። ይሄ የዘንድሮውንም በዓል ያው ለየት ያደርገዋል። ያው የተለየ ነው ስላልተደረገ ተሞክሮ ታይቶ የማይታወቅ ነው። ይሄ በጣም ሐረምን ያክል ነገር የዓለም ሙስሊም የቀረበት ዓመት ነው። ይሄም ራሱ ለየት ያደርገዋል። ሁለተኛ በሀገራችን ደረጃ ሀገራችን ስድስተኛ ዙር ሀገራዊ ምርጫ አካሄዳለች። ይሄ በጣም የሚያስደስትና በጣም የሚያኮራ ነው ለሀገራችን ለኢትዮጵያ። በተለይም ደግሞ የፖለቲካ ፓርቲዎች ተስማምተውና አንድ ሆነው ምርጫውን ሰላማዊም በሆነ መንገድ ስላካሄዱ እውነት በቃ ምስጋና ይገባቸዋል። ስለዚህ ወደፊትም በጋራ ሆነው እንደሚሰሩ ተስፋለን። ይሄ ለየት ያደርገዋል የዘንድሮውን የአረፋ በዓል። በሁለተኛ ደረጃ ደግሞ ኢትዮጵያ እየሰራችው ካላቸው ፕሮጀክቶች ውስጥ አንደኛው ህዳሴ ግድባችን ነው። ይህም ደግሞ ሁለተኛ ዙር ሙሊት በትላንትናው ዕለት በመጠናቀቁ ሙሊቱ በማለቁ ወይም ደግሞ በመጠናቀቁ በጣም ይሄ የሚያስደስትና የዘንድሮውን የአረፋ በዓል ለየት ያደርገዋል። በሶስተኛ ደረጃ አገራዊ የሆነ አረንጓዴ ችግኝ ተከላ መርሃ ግብር ተጀምሮ እየተተከለ ባለበት ሰዓት ይህም ደግሞ መደረጉ ራሱ የዘንድሮውን የአረፋ በዓል ለየት ያደርገዋል። ስለዚህ እንዳጠቃላይ በሀገራችን ደረጃ የሰላም ጉዳይ በጣም ያሳስባል። ስለ ሰላም ህዝበ ሙስሊሙም ይሁን ህዝበ ክርስቲያኑም ሊጸልይና አላህን ሊለምን ይገባዋል። የሀገራችን ሰላም
በጣም ከባድ ነው። ዱዓ ማድረግ አለብን ወዲ አላህ Subhanahu Wa Ta'ala መመለስ አለብን። የዛሬዋ መለት እንግዲህ አላህ Subhanahu Wa Ta'ala ለነብዩላህ اسماعیل ለነብዩላህ ኢብራሂም ያዘነበት ቀን ስለሆነ ያአላህ ህዝነት ይከጀልበታል። እንደምታዩ ይሄ ሁሉ ሰው ነገ የቂያም ቀን አላህ ዘንዳ በሚገናኝበት ሰዓት ያንን ስለሚያመላክት ወዲ አላህ መመለስ ያስፈልጋል የማለት ለምብዬ መልእክት ማስተላለፍ እፈልጋለሁኝ። ሻሊ የአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በመጨረሻ የእንኳን አደረሳችሁ መልእክት ያስተላልፉና እንሰነባበት። እንግዲህ በአዲስ አበባ ላለው ህዝበ ሙስሊም እንደይሁን በኢትዮጵያ ውስጥ ላላችሁ ሙስሊምና ሙስሊማት በውጭ ሀገርም ለምትገኙ ወንድሞችና እህቶች እዝማከል አንዋሪ እንደ የረሳሁት ነገር ከውጭ ሀገር ተፈናቅለው የመጡ ከሳውዲ አረቢያ የመጡ ከሌላም ሀገር እየመጡ ያሉ ወገኖቻችን አሉና ህዝበ ሙስሊሙም ህዝበ ክርስቲያኑም ሊረዳቸውና ሊያግዛቸው ይገባል። በተለይም በዛሬው ዓለት ደግሞ መተከዝ የለባቸውም እነሱን አብሽሩ ልንላቸው ይገባል። በአገራችንም ደረጃ እንደዚሁ በተለያየ ምክንያት በሰላም ጥረት ምክንያት እየተፈናቀለ ያለውን ዜጋ ህዝበ ሙስሊሙ መደገፍና ማገዝ ማበረታታት አለበት የሚል መልእክት ነው ማስተላለፍ የምፈልገው። በድጋሜ ለ1442ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ለማለት ወዳለሁ። ኢዳችን የሰላም የአንድነት የብልጽግና የመተባበር አላህ ያድርግልን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። የአዲስ አበባ ስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ አሊ መሐመድ ለነበረን ቆይታ እጅግ አድርጌ አመሰግናለሁ። መልካም በዓል ይሁንልዎት። የተከበራችሁ ተመልካቾቻችን እንዲሁም በተለይ ደግሞ የበዓሉ ባለቤቶች የህዝበ ሙስሊሙ በድጋሚ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ለማለት እንወዳለን። በዓሉ የሰላም የጤና የፍቅር እንዲሆንላችሁ እመኛለሁኝ። አሁንም ከአጠገቤ ሌላ እንግዳ ይገኛሉ። እንግዲህ እንግዳዬ ደግሞ ትልቅ ሼህ ናቸው። እሳቸውም የተወሰነ ስለ በዓሉ የተወሰነ ነገር ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ። ሼህ አህመድ ይባላሉ። ሼህ አህመድ እንግዲህ በተለይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የቦርድ አባል ናቸው። ራስዎን ያስተዋውቁልን እስኪ ለተመልካቾቻችን። እኔ ሼህ አህመድ አወል ሰይድ ይባላለሁ። የመስጂድ ሐምዛ ኢማም ነኝ። እንደገና የኢትዮጵያ እስልምና ጉዳዮች የፈተናና የዳዕዋ ዘርፍ ኃላፊ ነኝ። መልካም ሼህ፣ በድጋሚ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሰዎት እያልኩኝ፣ በዓሉ በተለይ ዘንድሮ ላይ ለሙስሊሞች ለመላው ኢትዮጵያውያን ለየት ያለ ነው ይባላል፣ እየተገለጸም ነው የሚገኘው። በተለይ በትላንትናው ዕለትም የተሰማ ዜና አለ እና ምንድነው ልዩነቱ? እስኪ እንደ እምነት አባት እንደ ኃላፊነትም ምንድነው የሚሉት? ዒድ ማለት ያው ደስታ ማለት ነው። አመት በአመት የሚመጡ ደስታዎች ናቸው። የዘንድሮው ደግሞ በጣም ብዙ ዒዶች ናቸው የዘንድሮቹ። አንደኛ ይሄ በአመት የሚመጣልን የኢድ አል አድሃ በዓል መምጣቱ የትልቅ ነገር ነው። ሁለተኛ ምርጫ በደህና መሄዱ ማለቁ፣ ሶስተኛ ደግሞ አባይ ማለቁ፣ ይሄ ደስታ ነው። በቃ ለእኛ ዘንድሮ ትልቅ ድል ነው የምናደርገው። ተአድዋ ያልተናነሰ የበለጠ እንጂ ያልተናነሰ ነው። በአሁን ዘመን እንዲህ ሰው እንትን ባለበት ዘመን ተአድዋ የበለጠ እንጂ ያነሰ አይደለም። እና ዘንድሮ ዒድ በጣም ለየት ያለ ነው የሆነብኛ ነቢያችን አለይሂ ሰላቱ ወሰላም ልክ እንደዚህ ዒድ ላይ በጣም ተደስተው ተመደሰት የተነሳ ኢነል አይሻ አይሹ ለአኼራ አሉ። የዱንያ ደስታ መቼም አያመሽም እንጂ ጥሩ ኑሮ ማለት የአኼራ ነው ብለው የተደስቱበት ቀን ነው። እና የዘንድሮው ዒድ በጣም ለየት ያለ ለመሆኑ ምንም ጥያቄ አጠያቂነት የለውም። እና እንኳን ደስ ያለን፣ እንኳን ደስ ያላችሁ ለሁሉም፣ ለኢትዮጵያ ሙስሊሞችም፣ ለውጭ ላለውም፣ ለሁሉም ለኢትዮጵያ ሕዝብ በአጠቃላይ ዲሉ ይሄ ዒድ የክርስቲያኑም የሙስሊሙም ነው። ለምን ታሪክ የተሰራበት ስለሆነ ሙስሊሙም ብቻ አይደለም የሚመለከተው ክርስቲያኑም ነው። ለምን አባይ የሁሉም ደም ነው፣ የሁሉም ላብ ነው፣ የሁሉም ገንዘብ ነው፣ የሁሉም ሩህ ነው፣ የሁሉም ቀልብ ነውና ማለት ነው። እና በጣም ተደስተናል እኛ ለየት ያለ ነው። በጣም ጥሩ። እንደው ሼህ ይሄ ደስታ ታዲያ እንዲቀጥል በተለይ ከህዝበ ሙስሊሙ በዓሉንም እያሰበ ምንድነው ማድረግ ያለበት ይላሉ? ህብረ ሙስሊሙ እንግዲህ በዛሬው ቀን ዑዱሕያ የሚባል አለ። ያው ታሪኩ ብዙ ነው እና ከምናረዳቸው እርዶች ለድሆች፣ ለአካባቢያችን ላሉ ድሆች ሁላችንም መስጠት አለብን። ብቻችን መብላት የለብንም። አላህ የሚታረቀን እንደዚህ አሁን ነስር ነው የሰጠናለህ። ለኢትዮጵያ ትልቅ ድል ነው የሰጣትና ይሄ ድል የሚገኘው ደግሞ
በመረዳዳት ነው በመተዛዘን ስለሆነ ታለን እንግዲህ ድውያውን ለሶስት ካፍለን አንደኛውን ለራሳችን አንደኛውን ጣ ደግሞ ለድሆች አንደኛውን ደግሞ ሀዲያ መስጠት ይችላል ጨርሰንም መስጠት ይችላል ይቅርብን ብለን ለባሰባቸው ሰዎች መስጠት አለብን ይሄ የደስታው ስለተነባበረ ይሄን ሹክር ለአላህ ደስታ ለአላህ ሹክር እንሰጠው በመስጠት ነው የሐዛሪዋ ቀን በቃ የሁሉም ሁሉ የሚያርድበት ቀን ስለሆነ ብዙ ሰው የሚያርድ የለም ደግሞ ሁሉም ያለው አይደለምና እንካፈል ለጎረቤቶቻችን ላሉት ለተፈናቃዮች ለወታደሮቻችን ለሰራዊቶቻችን መስጠት አለብን ሁላችንም እንተባበር ይሄም በመተባበር ነውና በመረዳዳት ነውና መረዳዳት አለብን ነው ማለት በጣም እንደው በመጨረሻ የእንኳን አደረሳችሁ መልእክትም ያስተላልፉልናል ከዛ በፊት ደግሞ ለወጣቶች በተለይ ሀገራዊ ሰላም ላይ ትልቅ ኃላፊነት እኛ ወጣቶች ላይ አለና እሷ ላይ እስኪ እንደው መልእክት ያስተላልፉልን የእንኳን አደረሳችሁ መልእክት በዛው እንግዲህ ወጣቱ አቅል ማድረግ አለበት لو كنا نسمع ونقول ما كنا في اصحاب السعير الله بالقران سيناجر ازيش اي ازيش الله يسطلنيا تلك ايمرو نو يسطن لسو لج ما انه انا ايه ايمرواچاچن لوطاتوش ديمو بتام انغدي وطاتنت مالت بتام مسات لاي نو يالو انا رغا بلن لاغراچن ماسب لهزبوچاچن ماسب للمات ماسب اگر انديت ارگي نو ماسادو اباتوچاچن اياتوچاچن قرمي اياتوچاچن انديت ارگو اندي ارگو اندي اچن اگر اندي اقويولن انيا ماسبن قوم بلن ماسب عالبن اسبراساچن منتاتفنا اسبراساچن مبتاتن سايون اسبراساچن مرداداتنا انديت አባቶቻችን የውጭን ጥላት እንዴት አድርገው እንደመለሱ ዲል እንዳደረጉት እኛም ደግሞ ያው ዲል ያደረግነው አንዴ በመሆናችን ሁላችንም ገንዘብ በማዋጣት አባይን ተዋክሰን ይሄው ዲል ያደረግነው እስከ መጨረሻው ድረስ ደግሞ መርዳት አለብን አገራችንን መጠበቅ አለብን አገራችንን ደግሞ ማክበር እንዳለብን ነው እናንተም ምለው እንግዲህ ለ1442 ኢድል አድሃ እንኳን አደረሰን እንኳን አደረሳችሁ አላህ የመልካም ኢድ አላህ ያርግልን ያላህ ረህመት የሚወርድብን ኒዕማ ሁላም ይዘንብልን አላህ ያርገን አገራችንን ደግሞ ጥብቅ አላህ ያርገን የተከበረች አላህ ያርጋት እኛ እንዲያውሽ ብለው አገራችን እንዲያፈናቀሏት እኛም ደግሞ ተከጃ የምንሆንበት ዘመን አላህ እንዲያመጣልን እመኛለሁ አመሰግናለን ሻህመድ ለነበረን ቆይታ የተከበራችሁ ተመልካቾቻችን 1442ኛው የኢደል አድሃ አረፋ በዓል በመላው ኢትዮጵያ እየተከበረ ነው እዚህ አዲስ አበባ ስታዲየም ደግሞ እንደምታዩት በጣም ደመቅ ባለ ሁኔታ እየተከናወነ ይገኛል ከዚህ ከአዲስ አበባ ስታዲየም የጊዜያዊ ስቱዲዮአችን ደግሞ የበዓሉ ሁኔታ ምን ይመስላል አባቶች ምን መልእክት ያስተላልፋሉ ህዝበ ሙስሊሙ በዓሉን ሲያከብር ምንድነው ማድረግ ያለበት ኃላፊነት ከሌሎች የእምነት ተከታይ ወገኖች ወንድም እህቶች ጋር ኢትዮጵያን ወደፊት ለማሻገር ምንድነው ያለበት ኃላፊነት በሚለው ጉዳይ ላይ እንግዲህ በጣም ጥሩ ጥሩ የሚባሉ መልእክቶችን እየሰማን ነው የምንገኘው እነዚህን ደግሞ መተግበር ከሁላችንም የሚጠበቅ ነው አንዋር አህመድ ከእናንተ ጋር ቆይታ ያደረኩ ነው ወደ በኋላ ላይም እንደዚሁ ተመልሼ የተለያዩ እንግዶችን ያመጣሁኝ ከእናንተ ጋር ቆይታ አደርጋለሁ በዓሉ ያማረ ይሁንላችሁ እዚህ የአዲስ አበባ ከተማ አስተዳደር በመከተል ከንቲባ ማዕረግ ዋና ስራስኪያጅ አቶ ጥራቱ በየነ ተገኝተዋል ወደ በኋላ ላይ እንግዲህ መልእክቶችን ያስተላልፋሉ ተብሎ ይጠበቃል እንደዚሁ ደግሞ የአዲስ አበባ ከተማ አስተዳደር ዋና ፈጉባኤ ወይዘሮ ዘርፈሽዋልም እዚህ ይገኛሉ ተብሎ ይጠበቃል አጠቃላይ እንግዲህ ከተማ አስተዳደሩ የበላይ ኃላፊዎች የሚያስተላልፋቸው መልእክቶች ይኖራሉ ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንትም እንዲሁ ተገኝተዋል አጠቃላይ የሚያስተላልፋቸው መልእክቶች ድባቡን በተመለከተ ወደ እናንተ አዲስ ሚዲያ ኔትወርክ በቀጥታ ስርጭት ማቅረቡን የሚቀጥል መሆኑን ለመግለጽ እንወዳለን ቀዳሚ ምርጫችሁ ስላደረጋችሁን በድጋሚ አሁንም ማመስገን ፈልጋለሁ ለመላው የእስልምና እምነት ተከታዮች መልካም በዓል ይሁንላችሁ ummata man takhtaru Allahu akbar Allahu akbar aynama kana asruhum waddaru Allahu akbar Allahu akbar aynama kana asruhum waddaru Allahu akbar Allahu akbar aslih lana al-aba'a wal abna Allahu akbar Allahu akbar aslih lana الاباء والابناء الله اكبر الله اكبر اصلح لنا الاباء والابناء الله اكبر الله اكبر وفكه البنات والنساء الله اكبر الله اكبر وفكه البنات والنساء الله اكبر الله اكبر وفكه البنات والنساء الله اكبر الله اكبر صلى
عليه الله ذو الجلال الله أكبر الله أكبر آله وصحبه والآله الله أكبر الله أكبر والآله وصحبه والآله الله أكبر الله أكبر الله أكبر سبحانه الله أكبر الله أكبر سبحانه الله أكبر الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر الله أكبر الله أكبر لا إله إلا الله والله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا لا إله إلا الله ولا نعبد إلا إياه مخلصين له الدين ولو كره الكافرون لا إله إلا الله وحده صدق وعده ونصر عبده وعز جنده وهزم الأحزاب وحده لا إله إلا الله والله أكبر اللهم صل على سيدنا محمد وعلى آل سيدنا محمد وعلى أصحاب سيدنا محمد وعلى أزواج سيدنا محمد وعلى أولاد سيدنا محمد وسلم تسليما كثيرا الله أكبر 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 سبحانه الله أكبر الله أكبر سبحانه الله أكبر الله أكبر ولله الحمد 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 الله أكبر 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 سبحانه الله أكبر الله أكبر سبحانه الله أكبر الله أكبر ولله الحمد الله أكبر
أكبر ولله الحمد الله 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 أكبر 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 سبحانه والله أكبر الله أكبر سبحانه الله أكبر الله أكبر ولله الحمد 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 الله أكبر الله أكبر الله أكبر ولله الحمد بمجمر درجة انكوان لعندشي عراتمتو عرباهولة تنياو عمتة هجرة يعيد على عدها عرفة بعل بسلام عدرساتشو كبور دكتر تقدامي مفتي حاجي عمر إدريس የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ክቡር ሐጂ ሱልጣን አማን የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የክቡር ወይዘሮ ዘርፈሽዋል ንጉሴ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ክቡር አቶ ጥራቱ በየነ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የመዘጋጃ ቤት ዋና ስራ አስኪያጅ ክቡር የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ እንዲሁም በዚህ ስታዲየምና በዙሪያዋ የተሰበሰባችሁ የተከበራችሁ የአዲስ አበባ ሙስሊሞች በሙሉ በድጋሚ እንኳን ለ1442ኛው ዓመተ ሂጅራ የዒድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልን በቀጥታ ወደ ፕሮግራማችን ስንገባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የሆኑትን ክቡር ሸህ ሱልጣን አማን ኤባን ወደ መድረክ እንጋብዛለን የዕለቱን ملكت يستلالفنا الله أكبر الله أكبر الله أكبر الله أكبر الله أكبر الله أكبر الحمد لله الذي أنزل علينا كتابا مبينا القائل اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا والصلاة والسلام على من أرسله الله رحمة وصادقا أمينا وعلى آله وصحبه الأكرمين كبرت وزارو زرف شوال نقسي يا أديس أبا كتمام كتل ምክር ቤት አፈ ጉባኤ ክቡር አቶ ጥራቱ በየነ በምክትል ከንቲባ ማዕረግ
የአዲስ አበባ ከተማ ማዘጋጃ ቤት ኃላፊ የተከበሩ ሙፍቲ ሐጂ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የተከበሩ ዶክተር ጂላኒ ኸዲር በእስልምና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዝዳንት የተከበሩ ሼክ መሐመድ ሙባረክ የሸሪዓ ፍርድ ቤት ፕሬዝዳንት ክብር መጋቢ ታምራት የአዲስ አበባ ሃይማኖት ተቋማት ዋና ጸሐፊ የተከበራችሁ የጠቅላይና የክልል መጅሊስ አመራሮች ዑለማዎችና ኢማሞች የተከበራችሁ ሚኒስትሮች ክብራን የመንግስት ባለስልጣን አምባሳደሮች ዲፕሎማሲዎች እንዲሁም የተከበራችሁ የከተማችን አዲስ አበባ ሙስሊሞች ክብራትና ክብራን ከሁሉ አስቀድሜ እንኳን ለ1442ኛ ዓመተ ሂጅራ ኢድ አል አድሃ በዓል በሰላም አደረሰን አደረሳችሁ። ዒድ ሙባረክ ወኩል አሚን ወአንቱም ቢኸይር። ክብራትና ክብራን የዘንድሮውን ዒድ የምናከብረው የታላቁ ህዳሴ ግድባችን ሁለተኛ ዙር ሙሊት በተጠናቀቀበት ማግስት መሆኑ ከፍተኛ ደስታ ተሰምቶናል። ግንባታው ሙሉ ለሙሉ ተጠናቆ ሀገራችንና ህዝባችን የሚጠቅመን እንዲሆን አላህን እንለምናለን። ሀገራችን የሰላም የልማት የስኬት የድል ያድርግልን። ክብራትና ክብራን በየአመቱ የኢድ አል አድሃ በዓል ስናከብር ለአላህ ትእዛዝና ለኢስላም ሲባል የሚከፈል የታዛዝነትና የመስዋዕትነት ጥግ እንዘክራለን። ነብዩ ኢብራሂም አለይሂ ሰላም ብቸኛ ልጃቸው የነበሩትና በጣም የሚሳሱለት ነብዩላህ اسماعیلን መስዋዕት እንዲያደርጉ አላህ ባዘዛቸው ጊዜ ትእዛዝን ለመፈጸም ልጃቸውን ይዘው ቀርበዋል። ልጃቸው اسماعیلም የአላህ ትእዛዝ እንዲፈጽሙ ለአባቱ አንገቱን አሳልፎ ሰጥቷል። ነገር ግን አላህ እጅግ በጣም አዛኝ የመሆኑ የመስዋዕት በግን አቅርቦላቸው ፍዳ እንዲሆኑ አድርጓል። አባትና ልጁንም በእርግጥ ትእዛዝ ፈጽማችኋል ሲል አማ ወድሰዋል። ክብራትና ክብራን ከዚህ የምንረዳው ቁም ነገር ከሁሉ በላይ አላህን መፍራት ትእዛዙን ማክበር ለሱ ትእዛዝ ማደርና ዲኑን ለማካደም መክፈል ያለብንን መስዋዕት ሁሉ ለመክፈል ዝግጅት ማድረግ እንዳለብን ነው። ያን ጊዜ አላህ ይረዳናል። ለሱ ትእዛዝ ዝግጁ በመሆናችን ብቻ ባንፈጽምም ከፍ ያለ ደረጃ ይሰጠናል። የተከበራችሁ ሙስሊሞችና ሙስሊማት ዒድ አል አድሃ የሚያስተምረን ሌላው ትልቁ ጉዳይ የአንድነት ጉዳይ ነው። በዚህ በዓል በዓለም ዙሪያ የሚገኙ በሚሊዮኖች የሚቆጠሩ ሙስሊሞች በጋራ በመሆን የሐጅ ስነ ስርዓት የሚፈጽሙበት ወቅት ነው። የሀገር ድንበር ሳይገድባቸው የቆዳ ቀለም ሳይለያያቸው የሀብት መጠን ሳይነጣጥላቸው የስልጣን ደረጃ ሳይከፋፍላቸው የአመለካከት ልዩነት ሳይገድባቸው በአንድ ቦታ በአንድ አይነት አለባበስ በአንድ አይነት አመል
በአንድ አይነት አምልኮታዊ ስርዓት አንድ ፈጣሪያቸውን አላህን ከሚያመልኩት በላይ ምን ስለ አንድነት ሊያስተምረን የሚችል ተግባር ይኖራል? ስለ ዓለም አቀፋዊ ወንድማማችነት ከሚሰብከው ዲናችን በላይ ምን ስለ ወንድማማችነት ማሳያ ይኖራል? ዲኑ ኢስላም ሰፊ ነው፣ አስተሳሰቡም ጥልቅ ነው። በመሆኑም በዚህ ሰፊና ጥልቅ የኢስላም አስተሳሰብ ማዕቀፍ ውስጥ አንድነታችን እንድንጠብቅ አደራ ይላለው። ልዩነት ከሚፈጥሩ አመለካከት አስተሳሰብ መጠበቅ ይኖርብናል። ግንዛቤያችንን ከጥፋት ይልቅ ለልማት፣ ከጥበት ይልቅ ለስፋት፣ ከክፋት ይልቅ ለቀናነት ማዋል ይኖርብናል። በዚህ አስተሳሰብ የታነጸ ትውልድ ለዲኑም ሆነ ለአገሩ መተካያ የሌለው ሀብት ነው። ክብራትና ክብራን፣ ኢስላም የሰላም ሃይማኖት ነው። ሁሉንም የውስጥ ችግሮቻችን በውይይትና ሰላማዊ በሆነ መንገድ መፍታት ብቻ አማራጫችን ሊሆን ይገባል። ይህን ሀገራችንና ህዝባችንንም ከአላስፈላጊ መሰዋዕትነት መክፈል ይታደጋል። የተከበራችሁ ወንድሞችና እህቶች እንዲሁም ወጣቶች፣ ክብራንና ክብራት፣ ዲናችን የረህመት የመተዛዘን ዲን ነው። አላሁ ሱብሃነሁ ወተዓላ ነቢያችንን ሰለላሁ ሙሐመድን ሰለላሁ ዐለይሂ ወሰለም ወማ አርሰልናከ ኢላ ረህመተን ሊልዓለሚን ለዓለማት እዝነት እንጂ አላክንህም ብለዋቸዋል። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ارحموا من في الارض يرحمكم من في السماء بمدر لالو ሁሉ اذنوا በሰማ ያለው ያዝንላችኋል ብሎናል። በመሆኑም እንደ ትእዛዙ ልንታዘዝ ይገባል። የዛሬው ዕለት የምናከናውነው እርት ዲናችን በሚያስተምረን መሰረት አንድ ሶስተኛው ለምስኪን ወገኖቻችን ማካፈሉ እንዳንረሳ ለአስታውሳችሁ ይወዳለሁ። ሀገራችን ከፍ ለማድረግ በተለያዩ የልማት ስራዎች ላይ ጠንከር ብለን መስራት፣ ሀገራችንን ከድህነት ለማላቀቅ ልንረባረብ ይገባል። ክብራትና ክብራን፣ እኛም እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የታላቁ አንዋር መስጂድ ዙሪያ የልማትና ማስፋፊያ ፕሮጀክት በዛሬው ዕለት በእናንተ ፊት ይፋ ስናደርግ ከፍተኛ ደስታ ይሰማናል። ሞላው ህዝበ ሙስሊሙም ወደፊት በዝርዝር በሚገለጹ መሰረት የሚጠበቅበትን የገንዘብ፣ የቁሳቁስ፣ የሞያ፣ የሐሳብ ድጋፍ በተለይም በዱዓ እንዳግዘን ጥሪያችንን እናቀርባለን። በመጨረሻም በታላቁ መልእክተኛ ነቢያችን ሙሐመድን ሰለላሁ ዐለይሂ ወሰለም ንግግሬን እቋጫለሁ። አዩሃ ናስ አፍሹ ሰላም ወአጥዕሙ ጣዓም ወሲሉ ልአርሃም ወሰሉ ቢለይሊ ወናሱ ንያም ተድኹሉ ልጀነተ ቢሰላም። ሰዎች ወይ ሰላምን አንግቡ፣ ምስኪንን መግቡ፣ ዝምድናን ቀጥሉ፣ ሰዎች በተኙበት ለጌታችሁ ቁሙ፣ የጌታችሁ ጀነት በደህነት ስግቡ ብለውናል። አላህ የዱንያም ሆነ የአኺራ ስኬትን ያድለን፣ ሀገራችንና ህዝባችንን ይጠብቀን፣ የሚጎዱንን ያርቅልን፣ የሚጠቅሙንን ያቅርብልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁ አክበር አላሁ አክበር። ክቡራንና ክቡራት፣ እንኳን ለ1442ኛው ዓመተ ሂጅራ የኢድ አል አድሃ በዓል አላህ በሰላም አደረሳችሁ። አሁን
አባታችን ተቀዳሚ ሙፍቲ ሀጅ ዑመር ኢድሪስ ንግግራቸው ያቀርቡልናል። الحمد لله الذي هدانا للإيمان والإسلام والصلاة والسلام على سيد الأنام وعلى آله وأصحابه الكرام ومن تبعهم إلى يوم المقام. أما بعد، يتكبراتيو يا مجلس أكاروش يتكلاي يا أديس أبابا عندهم يريلاو የተከበራችሁ ኢማሞች ዑለማዎች የተከበራችሁ የሸሪዓ ፍርድ ቤት አላፊዎች የተከበራችሁ የመንግስት አካላቶች እንደሁም ዝሁ ለኢድ የተሰባሰብን ወንድሞቻችን እህቶቻችን እንኳን ለኢድ አልአድሃ አደረሳችሁ እንኳን ደስ አላችሁ እንኳን ደስ ያለን ማለት ተፈልጋለሁ። ንግግሩን እንግዲህ ሻ ሱልጣንም ተናገረውታል። አንዳቻችንም እንበቃ ነበር። አላኩልሃል ይሄ ዛሬ ቀን የለውጥ ቀን ነው። ነብያችን አለይሂ ሰላቱ ወሰላም ተመካ መዲና በገቡ ጊዜ የመዲናን ሰዎች በአመት ሁለት ጊዜ የተሰባሰቡ ለዱንያ ሽግራቸው ብቻ ተወያይተው እሚላዩበት ሀለት ነበራቸው። በዛ ላይ ነብያችን አገኙአቸው። ይሄ እናንተ ስብስብ ለዓለም ብቻ ነው፣ እኔ እሚጠቅም ወደ ሆነ ነገር ልገልብጥላችሁ ልለውጥላችሁ ብለው በዒድ አልፍጥርና በዒድ አልአድሃ ለውጠውላቸዋል። አገሮች፣ ብሔሮች፣ ብሔረሰቦች ልምድ ያላቸው ልማድ ያላቸው ባህል አላቸው። ጥሩ ልምድ ጥሩ ባህል ሊጠናከር ይገባል፣ በዛው ይቀራል። መጥፎ ባህል ያላቸው ሰዎች እንደ ባህል ነው ብሎ በዛው ገትሮ ማያስታይሆን ወደ መልካሙ መዝወር ወደ መልካሙ መለወጥ ይፈልጋል ማለትን ይሄ ያመላክተናል። ከባድ ለውጥ ነው፣ ከባድ መልእክት ነው ማለት ማስተላለፍ ፈልጋለሁ። በዛሬ ቀን አዩሃል ሙእሚኑና ወልሙእሚናት ኢድል ፍጥርና ኢድል አድሃ በብዙ ነገሮች ይገናኛሉ። በሶላት በተክቢራ ወደ ሶላት ቦታ በመሄድ በመመለስ በማንኛውም ነገር ይመሳሰላሉ። ኢድል አድሃ ግን ከዛ የሚለይበት አለ። አንደኛ የሚለየው በኢድል ፍጥር መጀመሪያ ጧት በልቶ ይመጣል። በኢድል አድሃ ተሶላት በኋላ ይመለስ እንጂ በፊት መብራት አይፈቀድም። ነብያችን አለይሂ ሰላቱ ወሰላም ሰግደው ሲመለሱ ሁለት ሙክቶች አርደዋል። ታረዱት ጉበቱን አስጠብሰው ጉበቱን በልተዋል ይላል። የሚያርዱ ሰዎች ተስጋው እንዲበሉ፣ የማያርዱ ሰዎች ተሌላው እንዲበሉ ይሄ ተሶላት በኋላ እንዲሆን ተደንግጓል። ሱና ነው፣ ተገቢ ነው። አቡ ሻህ የሚባል ሰው ለነብያችን ይህን ሲናገሩ አለይሂ ሰላቱ ወሰላም እኔ በጧት አርጄ ቤተሰቦቼን ጎረቤቶቼን አብልቼ መጥቻለሁ ያ ረሱላላህ አላቸው። አይ ይሄ ያረድከውማ የቤት ስጋ ነው፣ ለቤተሰቦች አረድከው እንጂ ለይሰ ሚነ ኑሱኪ ተኢባዳ አይቆጠርልህም አሉት። እንግዲያ ስድስት ወር በላይ የሆነው በጋለኝ እሱም ባርድ ይፈቀድልኛል ወይ ያ ረሱላላህ አላቸው። አዎ ይፈቀድልሃል ብለውታል። በዛሬ ቀን አንዱ መልካም ስራችን ኢባዳ ሆኖ የሚቆጠረው ለቻለ ሰው ማረድ ነው። የሚታረዱት ተሶስት አይነት ነው ወይም ከአራት አይነት ነው፣ ተግመል፣ ተከብት፣ ተፍየል፣ ተበግ። ተህሪ ራቢያርድ ኢባዳ ይሆንለትም። ምናልባት ራሱ ማረድ የሚችል ሰው ራሱ ይረድ ተብሏል። ራሱ ማረድ የማይችል ሰው ሌላ ሰው ታርድለት እዛው ቁሞ ይመርከት።
ነብያችን አለይሂ ሰላቱ ወሰላም ለልጃቸው ለፋጡማ ሌላው ሰው ሲያርድልሽ አንቺ ዘሁነሽ ተመልከች ብለዋቸዋል። ምክንያቱም መጀመሪያ ደሙ ጠብ ባለ ጊዜ በደሙ ጠብታ ወዲያው ወንጀሉ ይማራል። በጠጉርክም ደሞ በግመል በከብት በበግ ጠጉርክ ሰዋብ ይመዘገብለታል ተብሏል። የቻለ ራሱ ማረድ ነው፣ ያልቻለ ደሞ ሲታረድለት እዛው ቁሞ ሊመለከት ይገባል። የሚታረዱት ነገሮች አመታቸው ተበግ ተፍየል አንድ አመቱን ወት ሁለተኛ የገባ ተግመል አራት አመቱን ወት አምስተኛ የገባ ነው። አብሽርና አሳጥራለን አይዟችሁ አጠራ አድርጌ እናገራለሁ እቆርጠዋለሁ ተዋለሁኝ እንሰግዳለን አብሽር አላኩል ይሃል። ዛሬ ለየት ያለ ሰራም እንሰራበት ቀን ስለሆነ ሁላችንም ሸሪዓው ባስቀመጠው ተጠንቀቀን መስራት ይገባል። አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ወንድሜና አቶ ጥራቱ በየነ ትንሽ አጭር ንግግር እንዲያደርጉልን ይጋብዛሉ። የተከበሩ ቀዳማዊ ሙፍቲ ሼክ ዑመር ኢድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት፣ የተከበሩ ሼክ ሱልጣን አማን ኤባ የአዲስ አበባ እስልምና ጉዳዮች ምክትል ፕሬዝዳንት፣ የተከበራችሁ መላው የአዲስ አበባ ከተማ የእስልምና እምነት ተከታዮች እንኳን ለ1442ኛው የኢድ አላዳ አረፋ በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዓሉ በእስልምና እምነት ተከታዮች ዘንድ እጅግ የተከበረ እናም የመተሳሰብ የመደጋገፍ እንደዚሁም የተቸገሩትን ወገኖች የምትረዱበት የመተባበር በዓል እንደሆነ ይታወቃል። በዛሬው ዕለት ይህንን በዓል በደመቀ ሁኔታ እንደዚህ ተሰባስባችሁ ስታከብሩ በዓሉ የፍቅር የአብሮነት እንደዚሁም ኢትዮጵያ ሀገራችን በጋራ አንድ ሆና አሳጥራለሁ እንኳን ያደረሳችሁ ለማለት ነው። እንደዚሁም ዛሬ በዓሉን ስታከብሩ ኢትዮጵያ ሀገራችን የህዳሴ ግድቡን ሁለተኛ ዙር ውሃ ሙሌት አጠናቃ በተለይ ደግሞ እናንተ ሙስሊሞች ባለፈው በዓል ወቅት የህዳሴ ግድቡ የኔ ነው በሚል መሪ ቃል ጭምር ለኢትዮጵያ ያላችሁን አጋርነት የኢትዮጵያ ያላችሁን ቆራጥነት ያሳያችሁበት በመሆኑ የህዳሴው ግድብ በዲፕሎማሲያዊ ጫና ጭምር እንዳይገነባ የተደረገውን ሙስሊም ወንድሞቻችንና እህቶቻችን በዓለም አቀፍ መድረክ ሁሉ ላደረጋችሁት አስተዋጽኦ በራሴና በከተማ አስተዳደሩ ስም ላመሰግናችሁ እወዳለሁ። በዓሉ የሰላም የጤና እንዲሆንላችሁ እመኛለሁ። አመሰግናለሁ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ከዚህ በኋላ የተከበሩ ሼጣ መሐመድ ሐሩን የታላቁ አኗር መስጂድ ኢማምና ኸጢብ ወደ ሰላት ይወስዱናል። አሁን ወደ ሰላት እንቆማለን ኢንሻአላህ። ውጪ ያላችሁ ሰዎች ቂብላችሁን ለማስተካከል ሞከሩ። ወደ ሰላት እንሄዳለን ኢንሻአላህ። ሰላተል ዒድ ወደ ሰላት እንግባ። ዝናብ አይዘንብም ኢንሻአላህ እስክንወጣ ድረስ። መሰረት የሌለው ሶላት አልዒድ ማህመድ ምን ምን ላይ
صلي العيد الله أكبر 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 بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين بسم الله الرحمن الرحيم والضحى والليل إذا سجى ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى ووجدك عائلا فأغنى فأما اليتيم فلا تقهر وأما السائل فلا تنهر وأما بنعمة ربك فحدث الله أكبر سمع الله لمن حمده الله أكبر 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 بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر الله أكبر سمع الله لمن حمده الله أكبر الله أكبر الله أكبر
አላሁ አክበር። السلام عليكم ورحمة الله السلام عليكم ورحمة الله عليكم ورحمة الله وبركاته صبروا زناب بيت اسكت درسو درس ايزم بإذن الله تعالى الله أكبر الله أكبر الله أكبر الله أكبر الله أكبر لا إله إلا الله الله أكبر ولله الحمد الله أكبر ما تعاقب الملوان واختلف الجديدان الله أكبر ما ذكر الله ذاكر بفم الله أكبر ما دار في السماء فلك الله أكبر ما سجد لله ملك الحمد لله رب العالمين الذي يمن على عباده بما شاء بالقبول والتوفيق أحمده تعالى وأشكره على أن من علينا بحلول عيد الأضحى وقرب أيام التشريق الله أكبر الله أكبر ولله الحمد اللهم صل وسلم وبارك على سيدنا محمد وعلى آل سيدنا محمد أيها المسلمون اتقوا الله تعالى وأطيعوه واذكروا أنكم في يوم هو أعظم الأيام عند الله يوم عيد الأضحى المبارك يقول المصطفى صلى الله عليه وسلم أعظم الأيام عند الله يوم النحر ويوم النفر فاسلكوا فيه سبيل الإحسان أيها المسلمون إن وحدة الصف واجتماع الكلمة والتجافي عن الفرقة ونبذ التنازع هو من المقاصد الكبرى لهذا الدين لها فيه مكانة عالية ومنزلة سامية ومقام كريم أيها المسلمون يقول الله تعالى وإن هذه أمتكم أمة واحدة وأنا ربكم فاتقون أما الوحدة أيها المسلمون فتتجلى في الزمان وفي المكان وفي المشاعر كمثل هذا اليوم الذي اجتمعنا فيه لهذا العيد فالتوحيد ففي كل شعيرة من شعائر الحج وغيرها من الشعائر وفي كل موقف من مواقفها إعلان له ولهج به واستشعار لحقائقه أيها المسلمون الإسلام عبادة وأخوة وتناصر ومحبة فالمؤمل من كل مسلم ينبغي أن يهتم بأبن المسلمين أيا كانوا حيثما كانوا الله أكبر الله أكبر الله أكبر ولله الحمد أيها المسلمون افرحوا في هذا اليوم العظيم فإن الفرح به عبادة وبروا آباءكم تبركم أبناؤكم وصلوا أرحامكم وأحسنوا إلى جيرانكم ወሊኑ ለኢኽዋንኩም ወአድኺሉ ስሩራ አለ ተመልካቾቻችን በድጋሚ ተገናኝተናል እንግዲህ 1442ኛው የኢደል አድሃ አረፋ በዓል በዚህ በአዲስ አበባ ስታዲየም በቀጥታ ስርጭት ምን ይመስል እንደነበረ ስካውን ስናስቃኛችሁ ነበር በተለይ እንግዲህ የዛሬው በዓል ቀደም ብዬ እንደነገርኳችሁ በተለይ በዚህ በቀጥታ ስርጭትም ይጃቸው ቀርቤ ተላዩ መልእክቶችን ያስተላልፉት የሃይማኖት አባቶች የእምነቱ ተከታዮችም ባነሱት መሰረት በተለይ ኢትዮጵያ እንግዲህ በርካታ ድሎችን ባስመዘገበችበት ጊዜ ይሄ በዓል መከበሩ ትልቅ ድባብ ነው በተለይ በዚህ በ1442ኛው የኢደል አድሃ አረፋ በዓል ላይ በክብር እንግድነት ተገኝተው መልእክት ያስተላለፉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነም በተለይ ይሄ ድል ከተገኘ በኋላ ይሄ በዓል መከበሩ እጅግ ደስ የሚልና ኢትዮጵያን ህዝብ ሙስሊሙ ደግሞ በአንድነት አሁንም በቀጣይ የሚኖሩ የልማት ስራዎችን በማሳካት ኃላፊነቱን በመወጣት
መምጣት ሁሉ ማሻራውን እንዲያኖር መልእክት አስተላልፈዋል። ሌላው እንግዲህ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሐጂ ዑመር እንድሪስም እንደዚሁ ተቀዳሚ ሙፍቲ እንደዚሁ መልእክት አስተላልፈው ነበረ። በተለይ ከአረፋ የሚያዛቸው ወይም ደግሞ በአረፋ ዕለት የሚታዘዙ ወይም ደግሞ መከናወን ያለባቸው ተግባራት አሉ። ያንን በተመለከተም እንደዚሁ በተለይ ሰው ወደ መስጊድ ሲመጣ እርድ ማከናወን እንደሌለበትና ከዚህ ከተመለሰ በኋላ ከሰላት በኋላ ደግሞ የሚያከናውናቸው በርካታ ተግባራት እንዳሉ ያነሷቸው ነገሮች አሉ። ከዛ ባለፈ ግን ዋናውና ትልቁ ነገር በኢትዮጵያ አንድነት ድሎች ይመጣሉ፣ በኢትዮጵያ አንድነት በተጨባጭ ያየናቸው ያሉ ድሎች አሉ። ይህንን ደግሞ ህዝበ ሙስሊሙ ከሌሎች የእምነት ተከታይ ማህበረሰብ ከሌሎች ወንድም እህቶቹ ጋር በመሆን በዓሉን በማክበር ከዛም ባለፈ ደግሞ በልማት ስራዎችም ላይ በመሳተፍ አሻራውን እንዲያኖር ኢትዮጵያዊነቱን በተግባር እንዲያስመሰክርም ነው መልእክቶች እየተላለፉ የሚገኙት። እንግዲህ የአየር ንብረቱ እጅግ ምናልባትም ከደቂቃዎች በኋላ ዝናባማ የአየር ንብረት ነው ያለው። ዝናብ ሊዘንብ ይችላል ተብሎ ነው የሚጠበቀው። ስለዚህም ህዝበ ሙስሊሙ ሰላቱን አጠናቆ ወደ የቤቱ እየተመለሰ ነው ማለት ነው። አዲስ ሚዲያ ኔትወርክም በቀጥታ ስርጭት ከእናንተ ጋር እንግዲህ አጠቃላይ በዚህ በአዲስ አበባ ስቴዲየም ያለው ድባብ እንደዚሁም ደግሞ ህዝበ ሙስሊሙ ምንድን ነው ማድረግ ያለበት የሚሉትን መልእክቶች የተላለፉትን መልእክቶች ወደ እናንተ ሲያደርስ ነበረ። በኤፍኤም 96.3 በአዲስ ቲቪ ከእናንተ ጋር ቆይታ አድርገናል። አንዋር አህመድ በየማዕከሉ እየመጣው ደግሞ በቀጥታ ስርጭቱን እየመራው ከእናንተ ጋር ቆይታ አድርጌያለሁ። በድጋሚ ግን ለመላው የእስልምና እምነት ተከታዮች በዓሉ የሰላም የጤና የፍቅርና የአንድነት እንዲሆንላችሁ አዲስ ሚዲያ ኔትወርክ ይመኛል። በዓሉን በየቤታችሁ ስታሳልፉ አባቶች ያስተላለፉትን መልእክት ተግባራዊ በማድረግ መሆን አለበት። በተለይ ደግሞ ከሌሎች እምነት ተከታይ ወንድም እህቶች ጋር አብሮ በመሆን በተለይ የተቸገሩትን በመርዳትና አሁን ደግሞ ቅድም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንትም ያነሱት ነገር አለ። በርካታዎች ተፈናቅለው ወደዚህ የመጡ በተለይ ደግሞ ከሳውዲ አረቢያ በርካታ ወገኖቻችን እዚህ መጥተዋል። ምንም ሳይከፋቸው ደስ ብሏቸው እንዲውሉ ሁሉም ማህበረሰብ ኃላፊነቱን እንዲወጣ በተለይ ደግሞ በዚህ በዓል ሙስሊሙ ህብረተሰብ ግዴታም አለበት ይህንን ኃላፊነቱን እንዲወጣ እኛም መልእክታችንን ማስተላለፍ እንፈልጋለን። በድጋሚ መልካም በዓል መልካም ጊዜ ይሁንላችሁ። የቀጥታ ስርጭታችን እስካሁን የተከታተላችሁትን ይመስል ነበረ። ወደ ዋናው ስቱዲዮ መልሳችኋለሁ። መልካም ጊዜ መልካም በዓል።